ሰላም ሰላም እንዴት ናችሁልኝ ፍሬንዶች? አማን ነው አይደለ? እንግዲህ ዛሬ በኔው ቤት ብርሃን ሚዲያ እንግዲህ መታለች እንግዳ ሆና የኔ ሞያ ላቀምሳት ነው ዛሬ ደግሞ ማለት ነው። እንደለመደችው እኔ ነኝ ያመጣሁት ልትል ነበር እንዲያሰፍስፋ ነበር ግን እውነት እንደነጋገር እኔ ነኝ እና በዚህ መሃልም የምናየው ነገር አለ። ቃሪያ አለ፣ ወጥ አለ። ቃሪያ ቀይ በቀይ ወጥ ነው በነገራችን ላይ። ቃሪያ ስለምወድ ነው። እኔ ቃሪያ ወዳለሁ። ቃሪያ ወዳለሁ አለችኝ። ስለዚህ ጨልፊው እስኪ ሰላም ብያቸው እንጂ መጀመሪያ ምንድነው እንዴ? ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ ከአብርሽ ጋር ተገናኝተናል ከረጅም ጊዜ በኋላ። ያው በመጀመሪያ ደረጃ እንግዲህ በወሎ ዙራ በተፈጠረ ነገር ላይ አንዳንድ ነገሮችን እየሰራን ነው። በዛ ምክንያት እንግዲህ መጥቻለሁ። እንግዲህ ቪዲዮ ሰርቼ በቀጣይ ደግሞ እሱን ቪዲዮ እለቅላችኋለሁ። አሁን ቀጥታ ወደ ምሳ እንመጣለን። እየበላን እንደሆነ ግን ከዛ በፊት አው በሳውዲ እስር ቤት ስለሚገኙትም ወገኖቻችን ማሰብ ይገባናል ብዬ አስባለሁ። በዚሁ አጋጣሚ አንድ ቪዲዮ አሳያችኋለሁ። በጣም ነው ያሳዘነኝ እና በዚህን ሰዓት እየሞቱ ነው እየተባለ ነው። በጣም ስቃይ ውስጥ ነው ያሉት። እንዳልኳችሁ ልብስ እስከ መቀማት፣ ሞባይላቸውን እስከ መቀማት በደል ስቃይ እየተደረገባቸው እሱ አልፎ ተርፎ ደግሞ አሁን በምግብ ላይ መርዝ አድርገው እየሰጧቸው ነው፣ እየገደሏቸው ነው የሚባል ነገር ተሰምቷል። ይሄ ወንድማችን እንግዲህ አሁን ማቀርብላችሁ ወንድማችን እስከ 200 ሰው ሞቷል ነው የሚለው። እንግዲህ እሱ ሳውዲ ነው ያለው። ያ እኔ በ60ዎቹ ነበር የሰማው። 60ው ራሱ ገርሞኝ እያጣራው ነበረ። ባካችሁ ሳውዲ ያላችሁ የምታውቁ ካላችሁ መረጃውን ስጡንና ድምጽ ልንሆናቸው ይገባል ብዬ ነበረ፣ ግን ማንም መረጃ ሊሰጠን አልቻለም። እኔ ሳውዲ ያላችሁት የሚዲያ አካላቶች ለምን ዝምታን እንደመረጣችሁ አላውቅም። ብዙዎች አላችሁ ሳውዲ ዩቲዩበሮች፣ እናንተ ቢያንስ እንኳን ያዛ ያለውን ነገር ወደኛ ስታመጡት እኛ ደግሞ የበለጠ ለመጮህ ይመቸናል ማለት ነው። ስለዚህ የተደባበቀ ነገርም ካለ ማውጡት ግድ የለም። መታሰር ቢመጣ ነው፣ ሌላ ነገር የለም። እኔ አሁን በህይወቴ ሚዲያ ላይ ወጥቼ አንድም የፈራሁት ነገር የለም፣ የምፈራውም ነገር የለም። አክተርሺ ቢያደርጉ እስር ቤት ነው የሚከቱኝ። እስር ቤት ደግሞ ምንም ገብቼም ስለማቅ ምንም አይመስለኝም ብያቸዋለሁ። ስለዚህ እባካችሁ ሳውዲ የምትገኙ ባለሚዲያ አካላቶችም እባካችሁ አሳውቁን። አህመሺ ከእናንተ የሚመጣውን ነገር አይተን ነውና የምንጮኸው ማለት ነው። ስለዚህ ወገኖቻችን አሁን እስር ቤት ተጎድተዋል፣ እየተሰቃዩ ነው ያሉት፣ እየተበደሉ ነው ያሉት። እንደሰማችሁት ከበፊት ጀምሮ እስካሁን ድረስ አሁን ጭራሽ ብሶ የበለጠም እንደው እኛን እንደ ትንሽ ማየታቸው እንግዲህ መርዝ አድርገው እየሰጡ ነው የተባለው። ስለዚህ የግብጽና የነዚህ የሆድ አደሮች የሳውዲዎች እንትን ስላለበት እጅ ስላለበት ፕሊዝ ፕሊዝ ወገኖቻችንን የሚወጡበትን ነገር ጩኸት ማሰማት አለብን። ይኸው እኛ ቀርበን እንበላለን፣ ስጋ ምንም ያማረንን እንበላለን። ግን ወገኖቻችን ተውትና በሳውዲ እስር ቤት በወሎም በትግራይም በየትኛውም ይሄ ነው የምለው ቦታ የለም። እኔ በብሔር አይደለም ከፋፍዬ የማወራ የትኛውም አንድ ኢትዮጵያዊ፣ ትግሬም ኢትዮጵያዊ ነው፣ ኦሮሞም ኢትዮጵያዊ ነው፣ ወሎም ኢትዮጵያዊ ነው። ስለዚህ እንደ ኢትዮጵያዊነት እናቶችና ህጻናት ነው እየተጎዱ ያሉት እንጂ ፖለቲከኞች አይደሉም። ስለዚህ ፕሊስ የምነግራችሁ ነገር ቢኖር ድምፅ እንድንሆናቸው ይገባል፣ ለእነዚህ አካላቶች በሙሉ ማለት ነው። ስለዚህ ስለ ወሎም የሚሰበሰበው ቻሌንጅ ስለተባለውም ስለሱ በቪዲዮ መጣበታለሁ። ያ ነገር ብዙ አካውንት ተከፍቷል። ይህን አካውንት ደግሞ ህጋዊ የሆነ አካውንት አለ። በግል ጥቅምም አማካኝነት የግል ጥቅማቸውንም እያካሄዱ ያሉ ሰዎች ስላሉ ፕሊስ ይህንን ነገር እመጣበታለሁ። ማስረጃዎችን እየሰበሰብኩ ነው። ይሄ ፌክ አካውንቶች አሉ፣ በነ አሹም ተከፍተዋል። ልጅ ቢኒም እንዳያችሁት ስሞታ አቅርበዋል። ስለዚህ ይህንን ነገር ቆም ብለን እናስብበት ይገባል። እስር ቤት ስላሉትም መጮህ ይገባናል። ዝምታን አንመርጥም። ለምን ቤሩት ስላለው ይኸው መብራት መጣ አልመጣ፣ አሁን እያወራውም ሊጠፋ ይችላል። እመኑኝ፣ በእውነት እንዴት ነው የምላችሁ፣ እግዚአብሔርን ኔትወርክ ዜሮ ነው እና ጠፍቻለሁ። አሁን ከአምስት ቀን በኋላ ነው እንግዲህ የመጣሁት እዚህ ላይ ማለት ነው። ስለዚህ እኔ እንኳን ቢያቅተኝ አላችሁ፣ ብዙ ሚዲያ ያላችሁ፣ ይሄ ቻሌንጅ ኮሜዲ ምንድን ነው ይሄ ፕራንክ ምናምን የምትሉትን ትንሽ ገት አድርጋችሁ፣ እራብ እኮ ጊዜ አይሰጥም። በውጭም በሀገር ውስጥም ያሉት ተርበዋል። እኛ ይኸው እየበላን ነው አይደል እንዴ? ቢያንስ እንኳን እናስባቸው፣ ቢያንስ እንጩሁላቸው። ነገርኳችሁ እኮ ዩቲዩብ እንኳን ባይኖራችሁ፣ እሺ ትዊተር እንኳን ከፍታችሁ በትዊተር እንኳን ተጽዕኖ መፍጠር ይቻላል። ብዙ እንትን የዓለም መንግስታት የሚያዩበት ቦታ ስለሆነ ጩኸታችንን እናሰማ ነው የምለው። እኛ ይኸው ልንበላ ተዘጋጅተናል። ይኸው ሰው ሀገር ነን እንደ ልባችን። ግን እስር ቤት ያሉትና እዛ ያሉትን እናስባቸው። ይህንን ነው የምለው። እንደገና የምመጣበትም ጉዳይ አለ። የተንቢና ቸሩ ሮሚዮ እና ጁሌት እንመጣለን። ስለ
ሳውዲዎች ትክክለኛ ኢንፎርሜሽን በታመጡ ጥሩ ነው ላለው ብዙን ጊዜ ዩቲዩባቸውን ለማሳደግ ጫፍ ይዙና ገና ምንም ነገር ሳጣሩ ቪዲዮ ይለቃሉ። ይሄ ሩቅ ባለነው ሰዎች ላይ ተጽዕኖ ያሳድራል። እነት ይመስለናል ቪዲዮ ይሰራል ነገር ይስፋፋል። በትችሉ ያልተፈጠረ ነገር አታውሩ። የተፈጠረው ደግሞ ትክክለኛ ነገር ነገሩ ተባካችሁ ምክንያቱም በቻናል አቀም እኛም ራሳችን እንግዲህ እንጫዋለን እስካለን ድረስ ይሄን ነው ማስተላለፍ እንፈልገው። ገና ለገና ሰው ሞቴሉና በጣም ከብዶ ኦሬዲ ስለሞተው ሳይሆን ስላለው ሰው ነው ማልቀስ ያለብን። የሞተ ሞቷል ነፍስ ይማር ነው እና ሌሎች ደግሞ እንደዛ እንዳይደርስባቸው ለነሱ ነው መጫወትለበትና ሰው በህይወት ይያለ መርዳት አናቀምና በተለምዶ ሲታመም ከሩቅ ሄዳ አጠይቅም ሲሞት ግን ለቀብር ትሄዳለች። በጣም ብዙ ዋጋ ከፍለን ፍሮም ምን ይደረጋልና ጥያቄ ፈጥረብኝ ብዙ ነውና ለዛ ነው ይሄን ማለት የታየኩት። አሁን እስቲ ወደምሳችን ምን ንግባ የተንቢና ቸሩ እንግዲህ ያው እንገናኝ ይሆናል እንግዲህ መስመር ላይ ተገናኝተናል። ያው ምንም ማረግ አልችልም ላፍቅራቸው እንዲበረክትላቸው ኩልስም ነው እንደው ቪዲዮ ሪአክት ያደረግን ትንሽ እንጫወት ለዜጎቻችንም ትንሽ አይምሯቸው እንትም ብሏል። አይ ታቃላችሁ በዚህን ሰዓት ምን ሰማው ወሬ በቃ የሆነ ችግር መከራ ስቃይ ጦርነት ምናምን ነው። ያንን ነገር ትንሽ ፈታም ያደርግም አድርጌ ለማቅረብ ሞክራለሁ። እንግዲህ ቸሩና የተንቢ ፍቅራቹ የዘላለም ያድርግልኝ ግን በየላቁምና ወደ ምግባችን እንግባ። እንግዲህ የተመስማ ወደ ፍቅስ ጀምር ብላ አሜን ዘላ ተፈራለች። አያችሁ አረ እርቦኛል ይያልሽ ነበር ነገር ወኔ ነኝ እኮ አዘጋጅ ለነገራችን ከነጋይ አሁን ከመሽና እስኪ ያሳውቂኝ መቼም ጥሩ ነው አይደለም ከኔ ይበልጣል ሁሌ ይዛ እየሄደች ነው የሚባለው። እስኪ ደግሞ የኔ ሙያ እንግዲህ እዚህ አልናቸው ቤት ዋው ምራሴ ላድንቅ ሲሄድ ተቀመጣለሁ። ዋው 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 አንቺ አቴን ሁላ ልቆረጥመው ነበር። አንተ ሆነህ እርግጠኛ ነህ? ያው ከሰር ተሰራ ከላይ መጣና እኔ አሰማመርኩት ማጂ ጀመርኩ በጣም ይጣፍጥ ባለ ድራ ጀመርኩና አሰማመርኳት። ለፈለየ እኔ በዚህ አይነት እኮ በቃ አምስት ነው የሚሰጠው በዚህ ጋዝ ነው በስማ እንደው እሷ አይዛ የምትመጣው ምግብ እንደው ሼም ይያዘኝ ከተራረስ ተሸክማ መጣች ብዬ ሼም ይያዘኝ እንጂ ወይኔ እንደው ይዛልኝ እንደበጣች ይዛው ብትመለሱላ ደስ ባለኝ። ግን ዝም ብዬ እኔ ታቃላችሁ ሰው እንዳይከፋው አይደለ እናንተ ፍረዱ ጋይስ እንዶ አይታችሁ ስንቶቻችሁ ናችሁ የተመኛችሁ በነገራችን ላይ ኮሜንት ላይ ብርሽ ያስቀምሽ እኔ እንጂ ያቀመስኩት እነሱ ናቸው እንዴ? አይ አስቀምሽን ቅላቱን ይያይ ምን ነው የሚያስቀምሽ ከወጡ ነው ምንድነው? አይ አስቀምሽን ስትይ ምንድነው ብዬ ነው እኮ እነሱ ናቸው ማለት ነው። እስኪ ቃራ ቻሌንጅ ሞክር በጣም ያቀጥ አይወጥ በቃሪያ አኔ ቃራ ስለማወድ በጣም ይቀጥላል አይደል? ቻልኮ ትችላለህ? እኔ እችላለሁ እችላለሁ። እኔ ከቃሪያ እና ሚጥሚጣው ሚጥሚጣውን አላየሽም ብዛቱ? ዋው በጣም ያቃጫ እንዴ አነ ቃሪያ እኮ ነው አሪፍ እኮ ታቀልሽ ያባላል ቢያንስ አራቀበኩ አራቀ እና ውዶቼ ትላንትናም ተናግሬ ነበር በነገራችሁ ላይ ቤሩት ያሉ ቻሌንጅ ላይ መሳተፍ ይችላሉ ያቅማቸው። የመጀመሪያውን ዙር እንግዲህ 10000 በኢትዮጵያ 10000 ብር ለወገኖቻችን ደርሰናል። እኔ እንዲሁም ሎዚ ሸዊት ዩቲዩብ ማለት ነው እንግዲህ ጓደኞቻችን አንድ ላይ በመሰብሰብ እንደዛ አይነት ስራ ሰርተናል። ዛሬ ደግሞ አንድ መዳም ቤት ተቀምጦ 5% የቻሉትን የሚሰጡንን ጓደኞቻችን ዞር ብለን ያው ያቀማችንን ተቀብለን መተናል። ኔክስት ቪዲዮ ያው በብርሃም ሚዲያ ይጠብቁ እና እሱን ነው ሸረሪትና እባብ
እኔማ ስትጎርሺ ነበር የጠበቁት እጅሽን ስትሰጂ። ሙድ አለ እዩት። ሙድ አለ በስማ ሙድ። እኔማ እንዲህ ብዬ እኮ የቀረሁት እኮ እያወራሽ እንዳታዩ ነበር። እጅሽን ስትሰጂ ውይ አሪፍ እየጠጣሽ እየጠጣሽ ቀዝቀዝ ባል ቀዝቀዝ ይቀዳልሽ። እኔስ ቃሪያው ነው እንጂ አንቺ አይደለም። ላጎርሰሽ? ኧረ አልፈልግም። አንድ ላጎርሰሽ አልፈልግም። እችን ብቻ ነው እኔ በር ዘብል ይሄ ይሄ አይ አልፈልግም። እችን ብቻ በእውነት ላጎርስሽ ብሎ እኔ ዞር ስል ለካ ስጦታል። ወይኔ ዛሬ ግን ምን ሆነክ ነው? ቅድም የደነገጥኩት መች ለቀቀኝ። ስትቅደረደሪ ስትቅደረደሪ ጾምሽን እንዳታርዲ ተብሏል እኮ። ሞቼ ነው በይ ወልዳ አይ ማለት ነው። እግዚአብሔር ዛሬ በህይወቴ ትልቅ ስራ ነው የሰራው። አዎ ትልቅ ስራ ሰራ፣ ቀን ጨመረልኝ። በቃ ዳግም እኖራለሁ ማለት ነው። ብዙ አመት ነው ከመኪና አደጋ። አዎ ዛሬ እግዚአብሔር ነው የተረፈኝ። እስኪ ንገራችሁ፣ ጥንቃቄ አድርጉ። ይሄ ወላ እውነቷን እኮ ነው። እሷ እኔ ጋር እየመጣች በታክሲ ከፍታ እንደዚህ ልትወጣ ስትል መኪና መጥቶ በሩን ይዞት ነው ሄደው አለች። እንዲህ ደንግጣ ነው የመጣችው እዚህ እንዲህ እያለች እና ስትወጡ ተጠንቀቁ፣ እዚህ ሀገር ታውቃላችሁ ወራሽ ስትሉ የትም ቦታ ነው የሚያቆማችሁ እና ስትከፍቱ ስፖኬው እንኳን አጠገብ ከሆናችሁ ነው የሚታየው። በእንዲህ በመስኮት አይታችሁ ክፈቱ። ለትንሽ ነው ተርፋ የመጣችሁ። በቃ እግዚአብሔር ነው የተረፈኝ። እንዳጋጣሚ የጫማዬ ሂል ስለሆነ ቀስ ብዬ ተረጋግቼ ልውረድ ብዬ በሩን ይዞት ሄደ። ይኸውላችሁ እንጀራን ከእንጀራ እየላጣችሁ ነው የምትበሉት እዚህ ሀገር። ይኸውላችሁ እኔ እኮ አንድ እንጀራ መስሎኛል እኮ ሳብ አረጓዶ ተጣብቆ ማስቲሽ። እሱም ቪዲዮ ሰርተ ካይቺ ይኸውላ፣ ይኸው እንዲህ እየላጠን ነው የምንበላው። ቲክቶክ ላይ ህልጥ አለ እና ይገርም በጣም ነው ዘነጎት ከእንጀራ ይሆንም ዝልግልግ ይላሉ እኮ። አስቡ ይሄን እንጀራ ላይ አስቀምጦ ሰው ማስደንገጥ ምን የሚሉት ነገር ነው? በመድሃ አላለም። እዩት ጋይስ እዩት። እንግዲህ አብርሽ የቄራ ይሄን ምግቤ ደግነቱ ይሄን አድርገህ ብታጎርሰኝ በቃ መሞቴ ነው። ቆይ ምንድን ነው ብለሽ እንዲህ ስትይ ነው አለ ገጣን ድጋሚ በጣም እንጂ የሆነ እንትን እኮ ነው ይመስላል ራሱን ይመስላል። በዚህ መሳቢያ የምፈልገው ታዲያ ቁልፍ ነው እያልኩሽ ታዲያ ይሄን አይደል እንዴ? ምንድን ነው የምትፈልገው? እስቲ እሱን አይደል የምፈልገው። ማሙ ዳፍስ ቅዱስ አዳም ለከም ከቅድም ጀምሮ መሳቦችን እየከፈተ እየከፈተ ምን ሆነ ነው ምንድን ነው ላለ የሲስተርን ቁልፍ ነው አላለኝ ወይ ነው ያክስ ማሙ ስራዬ ነው ብለክ አና እኔ ጋ ይኸውልሽ፣ አንድ ሰው መጥቶ ምግብ ሲበላ ቢያንስ ዳይጀስት መሆን አለበት ምግቡ። በእንዲያንም አሁን ዳይጀስት ሆኖልሽ እንደ አዲስ ትጀምሪያለሽ። ምንሽ ዲድ ይላሉ። እኔ በቃኝ፣ እኔ ጎረስኩ ይባላል አይባልም? እሺ ቢያ ላባላሽ ቢ እንደዛ ይባላል። እየበላ አልበላ በአንዴ መንጌ ያልሆነችብኝም በጣም ያስፈራል። እና አንድ ጥያቄ ልጠይቅ አብርሽ፣ ለምንድን ነው አንዳንድ ወንዶች ሁላችሁም ሳትሆኑ አንዳንድ ወንዶች ማለት ያላትን ታዋቂ ዝነኛ ሴት ስራዬ ነው ብላችሁ ትፈልጋላችሁ? ላይክ እንደ ቸሩ ሴቱስ ሴቱስ እና ታዲያ ምን አይነት ጥያቄ ነው? ኦኬ ሴት አውስ ይሄ የተፈጥሮ ጉዳይ ነው። የሰው ልጅ ግን ምንድን ነው የሚያኖርሽ? ፍቅሩ ነው እንጂ የውስጥ ፍቅርሽ ነው እንጂ ይሄ ዝናም ኃላፊ ጠፊ ነው፣ ብርም ኃላፊ ጠፊ ነው። ሁሉ ነገር ያልፋል። ግን ፍቅር ግን ከሆነ መሰረትሽ መቼም ቢሆን አይሆንም። እኔ አሁን ለምሳሌ ዝነኛ ትልቅ ምናምን አይመቸኝም። እኔ ለምን እንደውም ዘረጣጣጣለሁ እኮ አንዳንዴ ካየሽኝ አልምርም። አሉ አንዳንዶች በቃ አሁን ምሳሌ እኮ ሰጠሁ። ኦኬ ፍሬንዶች፣ እንግዲህ ያው ጨርሰናል፣ ምግቡንም ማገባደር ጀምረናል። ምንም ማድረግ አይቻልም። ከበላም በኋላ መልሰን ብቻዬን ይበላል። በቃ እኮ አጠናቀቀችው። አሁን እንደው እቺን ያገባ አሁን እንደው የፈለገ ነው ጎተራ እንደዚህ ማቆም አለበት ከጓሮ እኮ እዛ ውስጥ መልቀቅ እኔ ገባ።
ሰምታችኋል። ሰላማችሁ ይብዛልኝ። እንደምወዳችሁ እንደማከብራችሁ አትርሱ። እንግዲህ ብርሃም ሚዲያንም እንግዲህ ማታቋት ወቋት ብርሃም ሚዲያ ብላችሁ ሰብስክራይብም አድርጓት አበረታቷት። በስደተኛው ዙሪያም ታገለግላለች፣ እንዲሁም አንዳንድ ቃዎችን ለአስፈላጊ ሆኑትን ታስተዋውቃለችም። እስኪ ያለው ነገር ይሄ ነው። ማሰናባበቻ ቢያቸው እንግዲህ ውድ የተከበራችሁ የአብርሽ የቄራው ቤተሰቦች እኔ በጣም አመሰግናለሁ ስለሁሉም ነገር። ወዳችሁና ፈቅዳችሁ እንግዲህ ሰብስክራይብ እንደምታደርጉኝ ተስፋ አደርጋለሁ። በቀጣይ ስራዎች እንግዲህ በራሴ ቤት እንገናኛለን። መልካም ጊዜ፣ መልካም ቆይታ። ባይ ባይ።